ሰዎች ለፍተው ወጥተው ወርደው በመስራት የራሳቸውንና የቤተሰቦቻቸውን አለፍ ሲልም የሀገራቸውን የወደፊት ራይ ለማሳካት ላይታች ይላሉ ይህን አስተሳሰብ በተቃራኒ መልኩ ደግሞ እንዴት በአቋራጭ ልክበር ዛሬ ምልዝረፍ የሚሉ መኖራቸውን አሁን አሁን እየታዘብንና ፖሊስን በየጊዜው ከሚያጠራው የወንጀል መዝገብ ላይ እየተመለከትን እንገኛለን ከስምንት አመቷ ወይዘሮ ጸገነት አንተነ በኢትዮጵያ አየር መንገድ ግሩፕ ውስጥ ሰራተኛ የነበረች መስከረም 6 ቀን 2012 ዓ ም ጠዋት ወደ ስራዋ ለመሄድ የተሳፈረችበት ባጃጅ ውስጥ የነበሩ ሶስት ተከሳሾች ከስራዋ ለዘላለም እንዳትሄድ አስቀርተዋታል የአዲስ ፖሊስ የቴሌቪዥን ክፍልም ሙሉ ታሪኩን የታታሪዋ ፍጻሜ በሚል ርዕስ አስተላልፎ ነበር ለእናቷ አንድ ልጅ የነበረችና ትዳር ከያዘች ሶስት ዓመታትን ብታስቆጥርም ለስራዋ ታታሪ በመሆኗ ነገሮችን ለማመቻቸት ስትል ያለ የቀረችው ልጃቸው ተገላ በወቅቱ ጉዳዩን የተከታተለው ፍርድ ቤት ውሳኔ አስተላልፎ ነበር እናቷ ወይዘሮ እቴነሽ መኩሪያ ያስታውሳሉ በፖሊስ ምርመራ ሊተቃን ጥረት በማድረግ በራሳቸው ስትራቴጂክ ተገኝተው ታስረው እቃዎቿ በሙሉ የሸጡበት ቦታ ሁሉ ተናግረው እነዚ ሰዎች ሁሉ ታስረው መጨረሻ ላይ ይህንን ጉዳይ ለፍርድ ቤት ክሱ ቀርቦባቸው ከተከታተልን በኋላ 13 ዓመት ተፈርዶባቸው ነበር እስረኞቹ በረከት ብርሃኑ ዮናስ ካሳሁንና ዳግሙ ውሸት የተባሉ እነዚህ ተከሳሾች በፈጸሙት ወንጀል ሳይጸጸቱ ሮጣ ያልጠገበችውንና ገና ሩቅ አሳቢ የነበረችውን ወጣት ጸገነትን ገለው ራሳቸው ባመኑት መሰረት የወንጀል አፈጻጸሙን መርተው ለፖሊስ በማሳየት ማረሚያ ቤት ጉዳያቸውን እየተከታተሉ ባለበት ወቅት ተከሳሽና አቃቢ ህግ ክርክር በሚያደርግበት ወቅት ለፍርድ ቤት ውሳኔ ሲደርስ የቅጣት ማቅለያ አለን ብለው ያቀረቡት በርካታ ሰነዶች ሁሉ ሀሰተኛ መሆናቸውን ፖሊስ አረጋግጦ መዝገቡን መልሶ ለአቃቢ ህግ ልኳል በነ በረከት ብርሃኑ ሶስት ተከሳሾች ቀደም ሲል በ2012 ዓ ም በነብስ ግድያ ወንጀል ተጠርጥረው በማረሚያ ቤት ሆነው የ 1 ራ አመት ፍርደኛ ነበሩ የ 1 ት ሶስት አመት ፍርዳቸውን ላይ የ ሟች ጸገነት እና ትላቃ ቤግ ባቀረበችው ሀስተኛ ሰነድ ተጠቅመዋል በሚል ባቀረበችው አቤቷ መሰረት በ ሶስቱ ም ተከሳሾች ላይ በ ሰነድ መገልገል በሚል ያቀረቡትን ሰነዶች የ መመርመር ስራ ሰርተናል ከ13 ዓመት ከተፈረደ በኋላ እኔ አንደኛው ተከሳሽ አካባቢ ስለነበረ ረንጓዴ አሸራ 2011 አካባቢ እንደሆነ ስለመገነዘብ አንደኛው የቀረበው ረንጓዴ አሸራ ነበር ሁለተኛው ደግሞ ወረዳ 3 በሰቃ ፖሊስ ጣቢያ በ2014 የተቋቋመ እንደነበር በየወረዳው የተቋቋመው ያህን ግንዛቤ ሌሎችም ግንዛቤ ውስጥ በማስገባት ችሎቱን ስንከታተል እነዚህ ቅጣት ማቅለያዎች ለማክሮ ከሚጣቀሙ ጭምር ማለት ነው 29 ቅጣት ማቅለያ ነው ለእያንዳንዳቸው 6 6 ትርከም በመቀነስ 13 ተፈር ነው መተፈር ስለተፈረደባቸው እዛ ላይ እኔ በጥርጣሪ ስለነበረኝ ለቃብ ይጎች ይግባኝ እንዲጠየቀኝ በመጠየቅ ይግባኝ ተጠይቆ ጠቅላይ ፍርድ ቤት ወደ ስር ፍርድ ቤት እንዲመለስና ወንጀለኞችንም አቃብ ይጎችንም ያታለሉ በመሆኑ ወደዛ እንዲመለስ አድርጎ ነበር ያ የሆነበት ምክንያት አቃቢ አቃቤ ግጓን ሲጠየቅ እኔ እነኔ አቤቱ ታሳቀሩ መጠራጠር በየድርጅቱ ድርጅቶቹ ደብዳቤ ጽፎ ከክለኛነቱን እንዲረጋጋት አድርጓል በተጨማሪ አዲስ አበባ ፖሊስ ኮሚሽን ያሉትም ፖሊስ አጣርቶ እንዲያመጣላቸው አድርጓል ተመሳሳይ ውጤት ነበረ የአንደኛ ተከሳሽ አንደኛው ከፖሊስ ጋር ተወብር አድርጓል ነው ሁለተኛ ሚሪጆ ተሳትፎ አድርጓል ነው የሚለው ሰርተፍኬቱ ሶስተኛ ጌርጌሶና የአእምሮ ማዕከል አራተኛው ደግሞ አረንጓዴ አሻራ አበርክቷል ነው ህዳሴ ግድብ ቦንድ ገዝቷል ቀይ መስቀል ደም ለግሷል እና ሌሎችንም እንደዚሁ እነሱን በማቅረብ የአንደኛ ተከሳሽ 13 ዓመት ተፈርዶበታል ሀሰተኛ ሰነድ አቅርበው ማለት ነው የሁለተኛ ተከሳሽን በተመለከተ እንዲሁ ከወጣቶችና ስፖርትም ማስረጃዎችን አቅርበዋል ከቤተ ክርስቲያን የአበቤች ጎበናን ርዕሰ መምራንና መምራንን አሰልጥነዋል በሚል ነው የተሰጠው የቤተሰብ የሰርቲፊኬት የቤተሰብ አስተዳዳሪ ነው ቤተሰቦቹን ያስተዳድራል መካና ማርያም ደግሞ የሴቶች እድር ተሳትፎ አድርጓል ከሴቶች ጋር ህዳሴ ግድብ ቦንድ ገዝቷል እና ሌሎችም እንደዚሁ ተመሳሳይ የሆኑትን የቅጣት ማቅለያዎች አቅርበው ነው ሁለተኛ ተከሳሽም እንዲሁ 13 ዓመት የተፈረደበት የዳግም ውብሸት ደግሞ ያቀረቡት ከክብረ አረጋውያን መግባረ ሰናይ ድርጅት ከአበበች ጎበና ህዳሴ ግንድብ ቦንድ ገዝቷል አረንጓዴ አሻራ አስተዋጽኦ አድርጓል እሱ ያውም አረንጓዴ አሻራ ነዋሪነቱ በወረዳ ሶስት ሆኖ የወረዳ አራትን ነው ያመጣው ቀይ መስቀል ደም ለግሷል እነዚህንና እና ሚቄዶኒያ ወረዳ ሶስት ፖሊስ ጣቢያ አገልግሎት ሰጥተዋል ቤተ ክርስቲያንም እንደዚህ ያገልግሏል በሚል እነዚህን ሀሰተኛ ሰነዶች በማቅረብ ነው ለፍርድ ቤቱ ለዳኞች በማቅረብ እነዚን ዳኞች አሳስተው አቃቢ ህጎቹን አሳስተው ይህን 13 13 ዓመት እና እነዚህ ነገሮች ላይ ጠርጣሪ ስለነበረኝ ይገባኝ ተጠይቆ ነው አሁን ውሳኔ ያገኘው እኛም እነህ ሰነዶችን ያሉበት ቦታ ድረስ በመሄድ እውነት ሰነዶቹ እነዚህ ወጣቶች በየተቋማቱ አገልግለው ነው ወይ ሰነዱ የተሰጣቸው የሚለውን ስናጠራ በአንዱም ተቋም ምንም አይነት አገልግሎት ምንም አይነት ማህበራዊ አገልግሎት ያልሰጡ መሆኑን አረጋግጠን መልሰን ለአቃቢ ህግ ማስረጃውን በመላክ አቃቢ ህጉም ሆነ ፖሊሱ እነዚህ ማስረጃዎች ምንጫቸው ምንድን ነው የሚለው ነገር በደንብ በወቅቱ ቢያዩ ኖሮ ምናልባትም ማስረጃው የማስረጃውን ሀሰት መሆን ሊደርሱበት የሚችሉ አጋጣሚ ያለ ይመስለኛል ነገር ግን ተመሳስለ አይሰሩ ማለት አይቻልም ይህ ማስረጃ በዛ መንግስታዊ ተቋም መሰጠት አለመሰጠቱን ለማረጋገጥ ብዙ ርቀት የሚያስገድ አይደለም አጭር ነው እና ይህ ማስረጃ ከእናንተ የተሰጠ ነው ወይ ብሎ ማስረዳት መጠየቅ ይገባ ነበረ ማለት ነው የቅጣት ማቅለያ መስረጃዎች በነገራችን ላይ እንደቀረቡ ወደ አሁን አይደለም ውሳኔ የምሰጥባቸው አቃቢ ህግ አስተያየት እንዲሰጣቸው እንዲሰጥባቸው እድሉ ይሰጠዋል ህግ ጊዜ ይሰጠኝ ብሎ ይህንን ለማጣራት ጥረት ቢያደርግ በቀላሉ ማስረጃው እውነት ነው ወይስ አይደለም የሚለውን ነገር ለማጣራት ስለሚጠቅም ከዚህ መነሻ ግን ለወደፊቱ ቢሆን አቃቢያን ህግ ማስረጃዎች ሲቀርቡ እንደቀረቡ መቀበል ሳይሆን ምንጫቸውን ማጥራት የሚገባ መሆኑን ነው የሚያሳየው ተከሳሾቹ ከዚህ ቀደም አንደኛ ተከሳሽ በረከት ብርሃኑ በፌዴራል የመጀመሪያ ደረጃ ፍርድ ቤት አቃቂ ቃልቲ ምድብ ሶስተኛ ወንጀል ችሎት አደንዛዥ እጽ ይዞ በመገኘት አራት እስራት ከእስር ቤት ማምለጥ ሪከርድ የነበረበት መሆኑንና የዘወትር ጸባዩ መልካም እንዳልነበር ሁለተኛ ተከሳሽ ዮናስ ካሳም በመሸሸገ ወንጀል ውሳኔ ተላልፎበት ታስሮ የነበረ መሆኑን ለቅጣት ማክበጃነት ቀርቦ የነበረ ቢሆንም በችሎት አልተያዘም ነበር እስር ፍርድ ቤቱም እነዚህንና ሌሎች ተደራራቢ ጥፋቶችን ተመልክቶ የ13 ዓመት ቅጣታቸውን ሽሮባቸዋል እንግዲህ ወንጀለኛ ሁልጊዜም ቢሆን ከወንጀሉ ለማምለጥ ጥረት ያደርጋል የሚጠቅመውን ስራ ሁሉ ይሰራል ያስመልጠኛል ጥፋቱን ይቀንስልኛል ብሎ የሚያስበው ነገር ሁሉ ከተቻለ ኮ የሚከራከረው አንድ ወንጀለኛ ጥፋቱን አልፈጸምኩም ብሎ ነው ከመጀመሪያ ጀምሮ የሚከራከረው የእምነት ክደት ቃል ሲጠየቅ አንድ ወንጀለኛ ይህን ወንጀል ፈጽምሃል ወይ ተብሎ ሲጠየቅ አልፈጸምኩም ብሎ ነው የሚጀምረው የፈጸመ ቢሆን ወንጀሉ የፈጸመ መሆኑን እኳ ቢያውቀው በማስረጃ እንደሚረጋገጥበት እንኳን ቢገምት ቢያንስ ቢያንስ የሚችለውን ያህል ለማድረግ እድሉን ለመሞከር ወንጀሉን አልፈጸምኩም ብሎ ነው የሚነሳው ከመጀመሪያው ጀምሮ ማለት ነው ለምሳሌ የቤተሰብ ሀላፊ ነኝ ቢል አንድ ሰው ሀሳቡ ሌላ ነው ከዚህ ከቅጣቱ ቅጣቱ ቢቀልለት ቶሎ ወጥቶ ቤተሰቡን ለመርዳት ያለውን ሀሳብ ነው የሚያሳየው ማለት ነው ለምሳሌ እነዚህ ተቀጫዎች ጥፋተኞች እነዚህ ጥፋተኞች ቅጣቱ እንዲቀልላቸው ያደረጉበት አንዱ ምክንያት አንዱ ነገር ያልሆኑትን ስነ ምግባር መልካም ስነ ምግባር እንዳላቸው የሚያሳይ ማስረጃ በማቅረብ ነው መልካም ስነ ምግባር ያለው ሰው ምናልባትም በሰው ግድያ ላይ አይሳተፍም ነገር ግን ሆን ተብሎ የሚፈጸም የሰው ግድያ ወንጀል የመልካም ስነ መግባር ባለቤትነትን አያሳይም እነዚህ ሰዎች ግን መልካምነታቸውን የሚያሳየመልካም ስነ ምግባር ባለቤት መሆናቸውን የሚያሳዩ የተለያዩ ማስረጃዎች ያቀረቡበት ዋና ምክንያት ከወንጀላቸው ለማምለጥ ያህል ነው እንጂ ፍትህን ለመርዳት ታስቦ የቀረበም አይደለም አንዳንድ ማስረጃዎች የሚቀርቡት ቅጣት ይቅለልኝ የሚል ማስረጃ የሚቀርበው ፍትህን ለማገዝም ጭምር ነው ፍትሃዊ ውስታ እንዲሰጥ ለማድረግ ነው እንደነዚህ አይነት ሰዎች ሀሰተኛ ሰነድ የሚያቀርቡ ሰዎች ግን ፍትሐዊ ውሳኔ እንድሰጥ ሳይሆን ፍትሐዊ ውሳኔ እንዳይሰጥ ለማድረግ ፍርድ ቤቱን ለማታለል ፍርድ ቤቱን ለማሳሳት ነው ጥረታቸው እጸገነት አንተነ ወደፊት ልጅ ወልዳ ዘር ትተካልኛለች ብለው ለፍተው አሳድገውና አስተምረው ለቁም ነገር ያበቋት አንድ ልጃቸውን በመጠበቅ ላይ እያሉ ነበር በአጭር ወንጀለኞች ያስቀሯት ታዲያ ከወንጀላቸው ሳይማሩ ፍትህን ለማዛባትና ችሎትን ለማሳዛት ያደረጉት ጥረት ወላጅናት ከፖሊስና ከአቃቢ ህግ ጋር በመሆን ባደረጉት ጥረት አስቀርተዋል በተለይ ይሄ የሀሰተኛ የቅጣት ማቅለያ በተመለከተ በጣም ትኩረት ሊሰጥበት ይገባል ብዬ አስባለሁ ምክንያቱም በዚህ መሰረት ትክክለኛ ወንጀል ሰርተው ወንጀል የሰሩት ሰዎች ያበረታታቸዋል እንጂ አስተማሪ የሆነ ቅጣት እንዲቀጡ አያደርግም ፍርድ ቤቱም ይህን ትኩረት ሰጥቶ ቢመለከትበት አቃቢ ህጎችም ተከላካይ ጠበቃዎችም ሁሉም እዚህ ላይ ትኩረት ሰጥቶ ቢሰራበት ጥሩ ነው ብዬ ነው ምክንያቱም እኔ ልጄን አላገኛትም ፍርድ እየተፈረደ ወዲያው የሚፈቱ ከሆነ ድግግሞሹ ይበዛል ማለት ነው አንድ ማስረጃ በተለይ የጽሁፍ ማስረጃ የሆነ ከሆነ የጽሁፍ ማስረጃውን እንዲሁ አይቶ እውነት ነው ከማለት ይልቅ ከምንጩ መመርመር ያስፈልጋል ከምንጩ ከምንጩ ማለት ማስረጃውን የሰጠውን አካል በአግባቡ በማነጋገር ይህን ማስረጃ ሲሰጥ ምን አላማ እንደነበረው በማነጋገር ያስፈልጋል ማስረጃው የተሰጠበት ቀን ማየት በአግባቡ ያስፈልጋል እና ማስረጃው እንዴት መጣ ወደዚህ ወደ ማስረጃውን ወደ ፈለገው ግለሰብ ማስረጃው እንዴት መጣ የሚለውንም ነገር በደም ማየት ያስፈልጋል ሀሰተኛ ሰነድ ዘርፈ ብዙ ጥፋቶችን ያስከትላል በሀገር ደረጃም። በሀገር ኢኮኖሚ በማህበራዊ ኑሮ እንዲሁም ደግሞ በህግ አፈጻጸም ስርዓት ላይ ከፍተኛ ጥፋት የሚከሰትበት ሁኔታ ነው ያለው ሀሰተኛ ሰነድ ከእውነተኛ ሰነድ ያለውን ልዩነት መረዳት ና ህብረተሰቡን በዚህ እንዳይታለል ማስተማሩ የተሻለ ይሆናል አቃቤ ግም ካየ በኋላ በድጋሚ አንደኛ ተከሳሽ በረከት ብርሃኑ ሞሲሳ ይባላል ሁለተኛ ተከሳሽ ደግሞ የሆና አስካሳ በጋሻው ሶስተኛ ተከሳሽ ደግሞ ዳግሙ ብሸት ወንድም አገኝ ይባላል ከዚህ ውስጥ ነው አንደኛና ሶስተኛ ተከሳሽ ሀያ አመት የሀያ አመት ጽኑ ስርአት ተወስኖባቸዋል ሁለተኛ ተከሳሽ ደግሞ 6 ስድስት አመት ጽኑ ስርአት ተወስኖበታል በሁለተኛ ተጠርጣሪ ላይ በድጋሜ የምርመራ መዝገቡ በይግባኝ ወደ ክፍላችን ተመልሷል ቀሪ አሉ የተባሉትን ሀስተኛ ሰነዶች በማረጋገጥ ተገቢ ናቸው አይደሉም ሀስተኛ ነው ትክክለኛ ነው የሚለውን በየተቋማቱ ሄደን በማረጋገጥ እኛም ላቃቤ መልሰን የምንልከው ይሆናል አብዛኛው ህዝብ ይግባኝ ይጠየቅበት ስህተት ነው ብሎ በጣም ብዙ ህዝብ አቅርቦ ነበር እና እነዛ ከነዛ ነገሮችም አነሳስተውኛል በዚህ አጋጣሚ አስተያየት የሰጡ ከኢትዮጵያ ውጭ ያሉ ሀገር ውስጥ የሚያሉትም ሁሉ እጅግ በጣም አመሰግናለሁ ከ 13 ዓመት 20 ዓመት መፈረዱ ተገቢ ቅጣት ነው አላማው የህጉ አላማ አንድ ሰው ወደ ማረሚያ ቤት ሲላክ ታንጾ ይወጣል ነው ታርሞ ይወጣል ነው ነገር ግን አንዳንድ እንደው ደጋጋሚ ወንጀለኞች በተለይ ከሆኑ ደጋጋሚ ወንጀለኞች ከሆኑ እንዲያውም ለበለጠ የወንጀል ስራ የሚዘጋጁበት ሁኔታ ማለ ያጋጥማል ይህ አይነቱ አሁን ለምሳሌ ሀሰተኛ ሰነድ ማረሚያት ሆነው ሀሰተኛ ሰነድ እንዲቀርብና እንዲዘጋጅላቸው ና እንዲቀርብ ያደረጉበት ሂደት ኮ ስናይ ለተለያየ ወንጀል እንደገና እንደሚዘጋጁ የሚያሳየ ነገር ነው ለመታረምም ዝግጁ እንዳልሆኑ ነው የሚያሳየው ና ያው የአቃቢ ህግ ክትትል ና የምርመራ አካሉ ክትትል ቅጣቱ ወደ ትክክለኛው ቅጣት እንዲመጣ ቢደረግም እነሱ ግን በተቻላቸው መጠን ቅጣቱ እንዲቀልላቸው አድርገዋል ይህ ማለት ተገቢው ቅጣት እንዳይሰጥ አድርገዋል ማለት ነው ፍርድ ቤቱ በተገቢ መንገድ ጉዳዩን መርምሮ ተገቢ የሆነ ውሳኔ እንዳይሰጥ አድርገውታል ማለት ነው እና ስለዚህ ሁለት ወንጀል ነው የፈጸሙት ንሰዎች አንደኛ የተሳሳተ ማስረጃ በማቅረባቸው ምክንያት በህብረተሰቡ ወይም በህዝብ ላይ ህግ ላይ ወንጀል ሰርተዋል ማለት ነው ከዛ በተጨማሪ ደግሞ ፍርድ ቤቱን አሳስተዋል ፍርድ አታለውታል አሳስተውታል ያልተገባ ውሳኔን እንዲወሰን አድርገውታል ማለት ነው ስለዚህ በወንጀል ደረጃ ስናየው ሁለት የተለያዩ ወንጀሎችን እንደተላለፉ የህግ የወንጀል ህጉን ሁለት የተለያዩ ግዴታዎችን እንተላለፉ እናያለን ማለት ነው ተቋማት የድጋፍ ደብዳቤ ጻፉልን ተብለው ሲጠየቁ ማን ነው ምንድን ነው ለምን አገልግሎት ነው የሚለውን ሳያረጋግጡ በመጻፋቸው ነው ፖሊስ ሁለተኛ ጊዜ ድካም የደከመው የፍትህ ስርአቱም የተዛባው ማለት ነው እንጂ ትክክለኛ ና እውነተኛ ሰነድ አቅርበው ቢሆን ድጋሜ ፖሊስም ልፋት አይለፋም ልጆቹም ደግሞ መቀጣት መታረም ባለባቸው ልክ ውሳኔ መጀመሪያውም ያገኙ ነበር ስለዚህ የትኛውም የመንግስትም ይሁን የግል ተቋማት የድጋፍ ደብዳቤ ማህበረሰቡ ሲጠይቃቸው ከየት ነው ለምን አላማ ነው የሚውለው የሚለውን ሳያረጋግጡ መጽፍ የለባቸውም በትክክል እነዚህ ልጆች ቅጣት እንዲቀጡ ተደርገው ተምረው ተቀጥተው ጥሩ ዜጋ እንዲሆኑ የሚደረግበት ሁኔታ ቢመቻች ከ13 ዓመት ውሳኔ በኋላ እስካሁን ድረስ ይህን ያህል እኔም አልመላለስም እነዚህ የተመላለስኩባቸው የለፋሁባቸው ወጣሁባቸው የወረድኩባቸው እነዚህ ነገሮች አይጨመሩም ነበር አንዱም ያ ቅጣት ማቅለያ ትክክል ነው አይደለም የሚለውን እኔ በጠርጣሬ ገብቻ ጣሪቼ ነው እንጂ ሌሎች ደግሞ እንደዚ ያልተጣሩም ሊኖሩ ይችላሉ እኔህንን ውጤት ማሆኝ ይህንን ያገኘበት በዛ ምክንያት ነው ምክንያቱም አንደኛ ሁለተኛው ተከሳሽ ደግሞ አካባቢ ስለሆነ ማለት ነው እነዚህ ተከሳሾች በነፍስ ግድያ 13 ዓመት ተወስኖባቸው የነበረውን የወይዘሮ እጸገነት አንተነን ግድያ መዝገብ በይግባኝ ውሳኔው ተቀይሯል ሌላ ደግሞ በጸረ ሙስና መዝገብ ተከፍቶባቸው ሀሰተኛ ሰነድ በመገልገል ጉዳያቸው እየታየ ይገኛል አንድ ወንጀል ፈጽሞ በድርጊቱ ተጸጽቶ ከመመለስ ይልቅ ተደራራቢ ወንጀሎቹን መፈጸሙ ተገቢ አይደለም ህግ ለሁሉም ፍትህ እኩል ነው የፍትህ ህኩልነትን የምናረጋግጠው ደግሞ ፖሊስ አቃቢግ ጠበቃ ዳኛ እነዚህ በፍትህ ስርዓት ውስጥ ያሉት በመሆኑ ማንኛውም ማህበረሰብ አጥፊዎችን ህግ ሲቀጣ ሀስተኛ ሰነድ ማቅረብ ባይኖር ለሁሉም ጥቅም አለው ብዬ ነው የማስተላልፈው የቅጣት ማቅለያ ተብሎ የሚቀርቡትን ማስረጃዎች በአግባቡ ጥቅም ላይ ለማዋል ሀሰተኛ ናቸው ወይስ እውነተኛ ሰነዶች ናቸው ብሎ በተለያየ መንገድ ማጣራት የግድ ይላል ፈራሚው መታየት መቻል አለበት ማስረጃው ላይ የፈረመው ሰው ማስረጃው ላይ ያረፈው ማህተም በደም ማየት የግድ ይላል ከተቻለ ደግሞ ቀደም ሲል የወጡ ወረቀቶች ተማሳይ ወረቀቶች ካሉ ከእነዛ ወረቀቶች ጋር ማነጻጸር የግድ ይላል ሰነድን ከሰነድ ጋር በማነጻጸር ነው እውነተኛነቱን ልናረጋግጠው የምንችለው እውነተኛ ሰነድ ለእውነተኛ ጉዳይ እንዲውል ሀሰተኛ ሰነድ ደግሞ ባልተገባ መንገድ ወንጀለኞች እንዳያመልጡ ለማድረግ እንዲቻል ሀሰተኛን ሀሰተኛ ነው ለማለት እውነተኛውን ደግሞ እውነተኛ ነው ለማለት እና በአግባቡ ለመጠቀም እንዲቻል አቃቢ ግን ፖሊስም ከተቻለ ደግሞ ህብረተሰቡም እንዲሁ ባለ ጉዳይ ደግሞ ተበዳዩም አብሮ ቢሰራ ከፍት አካላቱ ጋር አብሮ ቢሰራ የተቻለ ይሆናል